ያንን ነው መስበክ ያለብን። አሁን እዚህ ተጋበል ሄሎ ኢየሱስ ነው።
ኢየሱስ ክርስቶስ ነው ስለዚህ አምላክ አይደለም ሰው ነው ፍጡር ነው ነብይ ነው ስለ ጮክ የሚመጣ ነገር ያለ እውነተኛውን አምላክ ህዝብ በሙሉ ያውቃል ከእውነት ውጪ ሐሰትን አናነግስም ሐሰት ቦታ የለው እውነት ሁሌም ይነግሳል እውነት ሁልጊዜ ይነግሳል ማይክ ስጠይ ማይክ ስጠይ ማይክ ስጠይ ፈሮች ና ትፈራላ አትችልም ማይክ ስጠኛ ማይክ አምጣ እኔ አይፈረድብኝም በኢየሱስ ነቢይነት አምናለሁ ጌታ ግን አይደለም ጌታ አይደለም እውነት ነው